አጠገቦቻችሁ አሉ ብላችሁ የታመናችኋቸው ሰዎች ራሳችሁ እንደዛ ሲመክሯችሁ እንደዛ ሲያንተን አለውልሻለሁ ሲሏችሁ ነገሩ በጣም እየከረረ ሲመጣ ዞር ሊሉባችሁም ይችላል። ስለዚህ ትልቅ ጥንቃቄ። ኦኬ አሁን የገደል ግቡ ወይንም የገደል ግባ ወይንም ደግሞ ገደል ይግባ ብለን የምንለውን አክሽን ከመወሰዳችን በፊት ሶስት ነገር ጥንቃቄ ልናደርግ ይገባል። ምንድነው? አብረን እንመልከት። እልፍ እንድንል በቃ ይሁን በቃ ይሄ ቦታ ያንቺ ቦታ አይደለም ከዚህ በኋላ አርምጃ ወስደሽ ሌላ ቦታ ማስተካከል አለብሽ ብሎ የሚመጣ ችግር አለ። ይሄ አንዳንዴ ቆስቆስ የሚያረጉ ቆንጆ ከተቀመጥንበት በኋላ የሚቆረቆሩን የሚያሳክኩን የሚቆጠቁጡን የሚያሙን ነገሮች እነዚህ አይነት ችግሮች ሙቭ እንድናደርግ የሆነ በቃ ቶሎ እርምጃ እንድንወስድ ያችን አጋጣሚ ያችን ችግር ተጠቅመን ሶሉሽን ካላመጣንላት ገና ጥበብና ብዙ ከሮዛ በላ ሽፎን ጋር ኮላቦሬት በማድረግ ውብ የሆኑ ጥራታቸውን የጠበቁ ሽፎኖች ገና ጥበብ ከቤቲስ አፍሪካን ሺያ በተር ጋር ኮላቦሬት በማድረግ ጥራቱን የጠበቀ ፈርስት ግሬድ ሺያ በተር ገና ብዙ ገና ጥበብ ከሩቲ ሄር ኬር ፕሮዳክት ጋር ኮላቦሬት በማድረግ በኢሮፕ ላላችሁ ዌብሳይታችን ላይ ታገኙታላችሁ። እና ጥበብ ገና ጥበብ ተነስተልኝ ወደት ይሄን እንዲከርማችሁልኛል። ዛሬ አጠር መጠን ያለ ሐሳብ ላካፍላችሁ ከስቱዲዮ ከች ብያለሁ። በጣም ይጥቅማችኋል። እኔ አንድ ወዳጄ በኢንስታግራም የገጠማትን በጣም አስከፊ ጉዳይ አካፈለችኝና አባክሽን አንደኛ ምክረሽን ፈልጋለሁ አለች። በሁለተኛ ደረጃ ደግሞ አዳምጠሽ ለኦዲየንስሽ ለውድ ተከታታዮችሽ ይጠቅማቸዋል ብለሽ የምትይውን ምክር በዚህ ጉዳይ ላይ እንድታስተላልፊበት አደራ ብላ ስላለችኝ በጣም ውስጤን ስለነካኝ ብዙ ያገሮች ልጆች በተለያየ ሀገር የምትኖሩ ሁደባሻዎች እነ ሚስስ ገለፍተኞች ትንሽ ቀስቀስ ብላችሁ በማስተዋል ጉዳዮችን በማመዛዘን እርምጃ እንድትወስዱ ብዬ ነው። ገደል ግቡ ወይንም ደግሞ ገደል ይግባ ወይንም ደግሞ አንዳንዴ በጣም በቃ ንድድ ስንል ብዙ የለፋንበትን ነገር ብትናድርገን ትተነው ለሌላ ሲሳይ ትተነው የምንሄድበት ነገር አለ እና ትኩረት አድርጉበት። አስተውሉ። ብልሆች ሆኑ ብልጡን ከሀገር ከተወጣ በኋላ ሆደ ባሻነት አይፈቀድም፣ አለበለዚያ ወደ ሀገራችሁ ያልኩኝ እንደዚህ አይነት መልእክት ትንሽ እያዝናና ፈገግ እያለ ውስጣችሁ ለሰማት ነግሮት የተለያየ ነገር ካለ ትኩረት እንድትሰጡበት ማስተዋልን እንድትሰጡበት በማለት በእንደዚህ አይነት ቪዲዮ መጥቻለሁ። እንደ ሁልጊዜው ቻናሌን ሰብስክራይብ ያላደረጋችሁ ሰብስክራይብ፣ ላይክ፣ ሼር እያደረጋችሁ እንድትተባበሩኝ በትህትና እያስታወስኩኝ ይሄ የንዴት ቃል አረ ገደል ይግባ ወይንም ደግሞ አረ ገደል ይግቡ ወይንም ደግሞ ለምን ጥንቅር አይልም ምናምን ነገር ብለን ይሄ የንዴት የምንወስዳቸው አክሽኖች በግልፍተኝነት ባለማስተዋል እልህ በመገባባት ወይንም ደግሞ በቃ መብቴ እኮ ነው እችላለሁ እኮ ምናምን ነገር ብለን የምንወስዳቸው ይሄ የንዴት አክሽኖች በጣም ዋጋ ያስከፍሉናል። ወዶች ይሄና እች እህት በሷ በትዳሯ በልጆቿ በጣም የተለያየ ዋጋ የከፈለችውን አከፈለችኝና ብዙ ጊዜ በተለያዩ ሴቶቻችን ወይንም ወንድም ሊሆን ይችላል ብዙ ጊዜ እልህ ከመገባባት ወይንም ደግሞ መብቴን አስከብራለሁ መብት አለኝ እችላለሁ በማለት የምንወስዳቸው እርምጃዎች የጥድፊያ እርምጃዎች ያለማስተዋል እርምጃዎች በጣም በቃ የማንወጣበት በቃ የማንመለስበት ትልቅ ዋጋ ያስከፍለናል። እና ውዶችዬ አስተዋይ ሆኑ። ላይክ አንዳንድ ችግር ሊያስጠነቅቀን የሚመጣ ችግር አለ። ያ ችግር ምንድን ነው ብለን መፈተሽ መቻል አለብን። አንዳንድ ችግር ደግሞ ትግስትን ሊያስተምረን የሚመጣ ችግር አለ። አንዳንድ ችግር ደግሞ እልፍ እንድንል በቃ የሆነ በቃ ይሄ ቦታ ያንቺ ቦታ አይደለም ከዚህ በኋላ እርምጃ ወስደሽ ሌላ ቦታ ማስተካከል አለብሽ ብሎ የሚመጣ ችግር አለ። ይሄ አንዳንዴ ቆስቆስ የሚያረጉ ቆንጆ ከተቀመጥንበት በኋላ የሚቆረቆሩን የሚያሳክኩን የሚቆጠቁጡን የሚያሙን ነገሮች እነዚህ አይነት ችግሮች ሙቭ እንድናደርግ የሆነ በቃ ቶሎ እርምጃ እንድንወስድ ያችን አጋጣሚ ያችን ችግር ተጠቅመን ሶሉሽን ካላመጣንላት ከዛ በኋላ በቃ እዛው ድንዝዝ ፍዝዝ
موتت بقى ይሄ እንዴት ብዬ ልንገራችሁ የቁም ሞት አይነት ኑሮ የምንኖርበት አይነት ሁኔታ ሊሆን ይችላል እና መመርመር የልባችን ብለን የምንለው የሃይማኖት ሰው ካለ ብናማክር ወይንም ደግሞ አዛውንት ካለ ብናማክር ወይንም ደግሞ የልብ የምንላት ጓደኛ ካለችን ብናማክር ማማከርን የመሰለ ነገር የለም በእውነት አንዳንዴ ማማከር ውስጣችሁ ያለው ቁስል እናንተ የተረዳችሁት የሆነ ነገር ነው ሰው ደግሞ ያየው ሌላ ነገር ነው ያንን ሼር መደራረግ ያ ችግር ትንሽ እናንተ ከሰጣችሁት ከባድ ከሆነው ፖዚሽን ትንሽ ወረድ ብሎ እንድታዩት ይረዳችኋልና ቢቻል ማማከርን የመሰለ ነገር የለም ይሄ ችግር ሀፕን ያደረገው በህይወቴ እግዚአብሔር ከኔ ምን ፈልጎ ነው አምላክ ከኔ ምን ፈልጎ ነው ብሎ መመርመርን የመሰለ ነገር የለም አንዴ ከመረመርን በኋላ ለውጥ ለማምጣት ቶሎ እርምጃ መውሰድ አለብን ወይንስ ደግሞ ትግስት ልንማር ነው ያ ችግር የመጣልን ወይንም ደግሞ በቃ ምናስተካክለው ነገር አለ ወይ ብለን መመርመርን የመሰለ ነገር የለም እና ብዙ ጊዜ እኛ ትንሽ ገለል ብለንም ስለምንኖርም ይመስለኛል እንደው በቃ በጣም ይሉንታ ስለሚያጠቃንና የልባችንንም ስለማናወራም ሊሆን ይችላል እና አንዳንዴ የማይሳሳት ቦታ ላይ ብዙ ለፍተን ጥረን ግረን ትልቅ ቦታ በቃ እየደረሰን በቃ ጫፉልና ይስነል ሄደን እንደገና ወደታች እንደማንነሳ ሆነን የምንወድቀው አወዳደቃልና ያን ነገር ትልቅ ጥንቃቄ እናደርግበት ይሄንን አደራ እንዶ በደፈናው በስራ ላይ ሊሆን ይችላል በትዳር ላይ ሊሆን ይችላል በጓደኝነት ዓለም ላይ ሊሆን ይችላል በቤተሰብ ጉዳይ ላይ ሊሆን ይችላል ስለዚህ አንዳንዴ አክሽንስን ወስድ አስተውለን እንወስድ ቅድመ ጥንቃቄዎች መኖር አለበት እና ብዙ ጊዜ አሁን ታይትሌ በከበጣም ብዙ ይቅርታ ጋር ትንሽ ከበድ ሊል ይችላል ታይትሉ ምን ልትልፈልጋ ነው ብሎ ሊል ይችላል ግን ለላቹ የፈለኩት ያንን ነገር ምናልባት ገደል ይግባ ገደል ግቡ ጥንቅር ይበል ወይንም ደግሞ የሆነ ምናም አፋውጥተን እንኳን ባንለው ከተግባራችን እንደዛ አይነት ተግባር በስራ ላይ የምናሳይበት ጊዜ አለ በትዳር ላይ የምናሳይበት ጊዜ አለ በቤተሰብ ሪሌሽንሺፕ ላይ የምናሳይበት ጊዜ አለ ኢቭን በልጆቻችን ላይ ራሱ የምናሳይበት ጊዜ አለ እናቶችዬ ልጅ ማሳደግ በጣም በአለም ላይ ከባድ ከሚባለው ስራ አንዱ ነው ስለዚህ ልጅ ላይ ከደልግ ምናገባይ 30 ጊዜ አልኖር አንዴ ነው ምኖሩ እኔ ምናን ብለን አንዳንድ ከባድ የሆኑ ነገሮች ላይ ዋጋም ያስከፍሉ ነገሮች ላይ መተው የለብን በቃ መተው የለብን ግዴታችን ነው በልጆች ላይ በትዳር ላይ ከተመጣ ደግሞ ያንን ነገር በጥሞና ከአዋቂ ከቤተክርስቲያን ሰዎችም ሊሆን ይችላል እንደተናገርኩት ካዛውንትም ሰዎች ጋር ሊሆንም ይችላል ከኔ ከምንላቸው ጓደኞችም ጋር ሊሆን ይችላል ያንን ነገር ፌስ ልናደርገው ይገባል ስለዚህ እርምጃ ከመውሰዳችን በፊት ጥሞና እናድርግ እልህኝነት ገልፍተኝነት ይሄ በቃ አሳያታለሁ የሚባለው ነገር የብዙ አመት የለፋችሁበትን የእድሜ የፓሽን ምክንያቱም አንድ ነገር ሆኖ አበቡ እንዲወጣ የምታስቀምጡት ያ ውስጣችሁ ያለው ምኞታችሁን ወይንም ደግሞ የለፋችሁበትን በብርም ደረጃ ሊሆን ይችላል በጉልበትም ደረጃ ሊሆን ይችላል እንዳለ ጥቅለለለለ አድርጋችሁ በደቂቃ ውስጥ ነው ገደል የምትከቱትና እባካችሁን እንደነዚህ አይነት ነገር ላይ አትፍጠኑ አትቸኩሉ እና እኔ እህቴ አሁን ወዳጄ እንደዚህ በኢንስታግራም ስታናግረኝ ኦሬዲ ከተሳሳተች በኋላ ነው ያንን በጣም በቀላሉ ልታስተካክለው የነበረውን ነገር እልህ በመገባባት ልጆቿን ዋጋ አስከፈለባት ራስዋን ዋጋ አስከፈለባት የለፋችውን ንብረቶቿ በሙሉ በማይሆን አይነት ሁኔታ ላይ ተሸጡባት እንዲሁም ደግሞ ከባለቤቷ ጋር ደግሞ በጣም ብዙ ነገር ውስጥ ደረሱ እና በዚህ ሁሉ ውስጥ ደግሞ ንብረትም ተሰርቶ ይመለሳል ትልልቆችም እኛ ትልልቆች ነን ልጆች ግን በመሃል ላይ የሚከፍሉትን ዋጋ እድሜያቸውን ጭንቀታቸውን መደንገጣቸውን መሳቀቃቸውን መለሰን አንሰጣቸው ስለዚህ እባካችሁን እልህ ወይም በተለይ ሴት ልጅ እኔ እንግዲህ ሜቢ እንደዚህ ተብዬም ስላደግኩኝም ሊሆን ይችላል በተለይ ሴት ልጅ እንደዚህ አይነት ነገር ላይ በጣም አመዛዛኝ እና በጣም ጥንቁቅ ልትሆን ይጠበቅባታል አንድን ነገር በደንብ አድርገን አጥንተን ኦኬ
አሁን የገደል ግቡ ወይንም የገደል ግባ ወይንም ደግሞ ገደል ይግባ ብለን የምንለውን አክሽን ከመሰዳችን በፊት ሶስት ነገር ጥንቃቄ ልናደርግ ይገባል። ምንድነው? አብረን እንመልከት። በአንደኛ ደረጃ ጊዜውን መመርመር። ምን አይነት ወቅት ላይ ነው የምንገኘው? አለ ጊዜው እጭ ራሱ ጉዳይ ብለን የምንለው ለምጥንቅር አይለም ለምገደል አይገባም ብለን የምንለው ነገር ምን አይነት ሁኔታ ላይ ነው የምንገኘው? ያው ይፈቀድልናል ያለው ጊዜ ወቅቱ ሰው ሀገር መተን ዶክመንት እስከሚሰጡን ድረስ ብዙ የለፋንበት ብዙ ያደረግንበት ነገር ሆኖ ዶክመንታችን እስከሚስተካከል ድረስ በመሃል አቋርጠን ከሆነ እሱ በጣም ልንመረመር ይገባል። በትዳር ዓለም ላይ ሆኖ ያሉት ነገሮች በጣም በቃ ማይመቹ ሆኖ ያንን ነገር መዝጋት አለብን ብለን ያሰብንበት ሁኔታ ከሆነ ጊዜው ያለው ሁኔታዎች ለልጆቼ ለኔ ወይንም ደግሞ ላለሁበት ለለፋሁበት ያለሁበት ወቅት ጊዜው ሰዓቱ ነው ወይ ብለን መመርመር መቻል አለብን። በስራ ዓለም ላይ ሊሆን ይችላል። ገደል ይግባ ብላችሁ ስንት ጊዜ ለፋችሁበትን በስንት ጥረት ግረት ያገኛችሁትን ስራ ከለቃችሁ ከመሄዳችሁ በፊት የምትስተካከሉበት እንደገና ሌላ ቦታ የምትሄዱበትን ሳታዘጋጁ ሳትስተካከሉ እንዲሁ በጥድፊያ የሚደረግ ነገር የለም። ምክንያቱም አንዳንዴ እንደዚህ በጥድፊያ በእልህ በንዴት የምናደርጋቸው ነገሮች ናቸው። የለፋንበትን ነገር ሳናስተውለው ከተበላሸ በኋላ ነው ከዛ በኋላ ወይኔ ለፍቼ ለፍቼ ብለን እንደማይታፈስ ውሃ የሚሆንብን ማለት ነው። በሁለተኛ ደረጃ ቦታው ነው ወይ? ቤተሰብ ላይ ገደል ይግባ ገደል ግቡ እጭ ራሱ ጉዳይ ካሁን በኋላ ምናምን ነገር ብለን የምንለው ነገር በጣም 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 ዋጋ ያስከፍለናል። አንዳንዴ ጅል መሆንን የመሰለ ነገር የለም። እየገባችሁ እንዳልገባችሁ እያወቃችሁ እንዳላወቃችሁ እየሰማችሁ እንዳልሰማችሁ እያያችሁ እንዳላያችሁ በጣም በልህነት እኮ ነው። በጣም ባይዘው ገደል ይግባ ብሉ አንድ ነገር ለምን ጥንቅር አይልም ማለት በጣም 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 ቀላሉ መንገድ ነው። ቀላሏን መንገድ መርጠን በኋላ ዋጋ ከመንከፈል አመዛዝነን ትግስት አድርገን በደንብ ካልኩሌት እያደረገን በጥንቃቄ ብንሄድ የለፋንበትን ለንደርስ ያልንበትን የሰራንበትን በሙሉ ከንቱ አናደርገው። ስለዚህ ይሄንን አክሽን ይሄንን ርምጃ ልንወስድበት ያሰብንበት ሲቹዌሽን ምንድነው? ማን ላይ ነው? ምን አይነት ቦታ ላይ ነው? ይሄንን በጣም በሁለተኛ ደረጃ ትኩረት ልናደርግበት ይገባል። ሶስተኛ ደረጃና በመጨረሻ እንደነዚህ አይነት ነገሮች በጣም አመዛዝነን አውጥተን አውርደን አማክረን ተመካክረን እንደነዚህ አይነት ደረጃ ላይ ከደረሰን በኋላ ወደ በቃ ውሳኔ በመንገባበት ጊዜ ቀድመ ዝግጅት ያስፈልጋል። በተለያየ አይነት መልኩ እንደዚህ ቢሆን እንደዚህ አድርጌ ይሄንን ነገር ሶልቭ አድርጋለሁ እንደዛ ቢሆን እንደዚህ አድርጌ መላፈጥረለታለሁ ምናም ብለን ቀድመ ዝግጅት ማድረግ መቻል አለብን። አንዳንድ ነገሮች እንደነገርኳችሁ እዛ አይነት ቦታ ላይ ገፍተው እንድንደርስ ያደርጉናል። እስከምንደርስ ገና ከመንጩ ገና ማየት ስንጀምር እኛም ደግሞ እንዳስተዋይ ሰው መዘጋጀት ያለብን ነገሮች አሉ። መሄጃችን ሊሆን ይችላል፣ ኢኮኖሚካሊ ኪሳችንን ሊሆን ይችላል፣ የልጆቻችንን ኬዝ ሊሆን ይችላል፣ የቤተሰቦቻችንን ኬዝ ሊሆን ይችላል፣ የባላችንን፣ የራሳችንን፣ የስራ ቦታችንን፣ የተለያዩ ነገሮቻችንን ሊሆን ይችላል። ግን ይሄም ሆነ ያም ሆነ እንደዛ አይነት ውሳኔ ላይ ከደረሰን በኋላ ቀጥታ ቶሎ ድርግ የሚደረግ ነገር አይደለም። ቅድመ ዝግጅት ማድረግ አለብን። ምክንያቱም ከለመዳችሁበት ሁኔታ ላይ መሬት ማውደቅ በጣም ከባድ ነገር ነው ውዶችዬ። እስከ ገብታችሁ ይችላልው አንብላ ብላችሁ ተጣድፋችሁ ወሰናችሁት ውሳኔ ምን አይነት ሰርፕራይዝ ከበስተጀርባው ይዞባችሁ እንደሚመጣ አታውቁ። ስለዚህ እንዲህ ቢሆን እንደዛ ቢሆን ብላችሁ ራሳችሁን ቅድመ ዝግጅት ለየትኛውም አይነት ሳይድ ቢመጣ ከእግዚአብሔር ጋር ራሳችሁን ጠግናችሁ አስተካክላችሁ ተዘጋጅታችሁ ከዛ በኋላ ልትወስዱት ይገባል። በተለይ ከተወሰነ እድሜ በኋላ ልጅነት አያጥቃን፣ እንደ ቤተሰቦቻችን እንዳሳደጉን ወላጆቻችን አስተዋይ እንሁን። በተለያየ ሀገር በምንኖርበት ጊዜ ሌላው
ትልቁ ነገር በጣም ብዙ የኖርን በመጣን ቁጥር በጣም ብዙ ውስጣችን የሚገባ ይሄ መብቴ ነው ማድረግ ይችላልው ምንም እንደዚህ ሆናለሁ እኔ እንደዛ ሆናለሁ ብለን እንደላቸው ነገሮች ሲወራና ሲደረጋ እንዳደለም ዋጋው ስለዚህ ስለተወራ ስለተነገራችሁ ወይንም ተጽፎ ስለተቀመጠ ያ ነገር እንዳይደለላችሁ እንዳያታለላችሁ ወይንም ደግሞ ቅድመ ዝግጅት ሳታደርጉ በኋላ እንዴ እንደዚህ ተብያል ነበር እንዴ እንደዚህ ያል ነበር እንዴ እንደዛ ያል ነበር እንዴ እንዳትሉ ምክንያቱም ህግም ራሱ በህግ ደረጃ እንኳን በመትሄዱበት ጊዜ እያንዳንዱ ነገር የራሱ የሆነ ፕሮሰስ አለው እና እያንዳንዱ ነገር ያችን ፕሮሰስ ከተጀመረ ጀምሮ መጨረሻ ላይ ግቡ እስከሚደርስ ድረስ ኢኮኖሚካሊ ካልተዘጋጃችሁ በጣም ትልቅ ዳውስ ልትገቡ ትችላላችሁ ሞራላችሁ ካልተዘጋጀ ትልቅ የሞራል ውድቀት ሊደርስባችሁ ይችላል እንዲሁም ደግሞ አጠገቦቻችሁ አሉ ብላችሁ የታመናችኋቸው ሰዎች ራሳቸው እንደዛ ሲመክሯችሁ እንደዛ ሲያንተን አለውልሻለው ሊሲሏችሁ ነገሩ በጣም እየከረረ ሲመጣ ዞር ሊሉባችሁም ይችላል ስለዚህ ትልቅ ጥንቃቄ አድርጉ እንደነዛ አይነት ውሳኔ ላይ የምትደርሱ ከመሰላችሁ ቅድመ ዝግጅቱ ላይ ፈልቅ ትኩረት አድርጉበት ውዶች እና ይሄን በጣም ትኩረት እንድታደርጉበት ብዙ ጊዜ ሰው በተለያየ አይነት መልኩ በትምርትም በምንም መብታችሁ ነው መብት እያሉ ጭንቅላታችንን እንትን ይሉና ከዛ በኋላ ተግባሩ ላይ ሲደረግን ይሄ ሁሉ የተወራለት መብት የሚባለው ነገር ከበስተጀርባው በጣም ብዙ ምስጢር ስላለው ጥንቃቄ ትግስት አድርጉ ልጅነት ወይንም ደግሞ ግልፍተኛነት ወይንም ደግሞ ኃይለኛነት አያ እንትን ችግር ላይ እንዳይጥላችሁ በጣም ትልቅ ትኩረት አድርጉ እያልኩኝ ስለተከታተላችሁኝ ስለአዳመጣችሁኝ እንዲሁም ደግሞ በተለያየ አይነት መልኩ ይጥቅማል ብላችሁ የምትሉት እንደግሞ ኮሜንት ላይ የጻፋችሁ ሐሳባችሁን የላይፍ ኤክስፒሪየንሳችሁን ሼር ስለምታደርጉን ስለምንማማርባት ከልብ ያመሰግንኩኝ በዚህ አጋጣሚ ቻናሌን ሰብስክራይብ ያላደረገ ሰብስክራይብ ላይክ ሼር ያረጋችሁ እንደታበረታችሁኝ በተተና ያስታውስኩኝ ተባረኩ ልጆቼ